እሺ ፈንታ ሰላም ማን አገረጣ አያቀም ማን እንደ ማስክ ስላረኩ ነው እንጂ አብረን ነው ተማርነው ያቀኛል እኔ ያላውኩም ትባስ ማን አወቀ ያማል እንደ አንድ ሰፈር ነው ያደግነው ያቀኛል ጃኬት ስላረኩ ነው እንጂ ወንድም እኔ ያላውኩም ያማል እንደ ጫማ ስላረኩ ነው እንጂ ያቀኛል አብሮ አደገኝ ያላውኩም ያማል እንደ ቀበና አብረን ስንዋኝ ነው ያደግነው ሱሪ ስላረኩ ነው እንጂ ያቀኛል የኔ ወንድም ተረጋጋ አላቀም እንዴት ነው ማታቀኝት ያስካለሽ ካኮ አብረን ነው ተገረዝነው እንዴ አበላ ቆይ አንቺ ልጅ ግን እስከመቼ ድረስ ነው እንደዚህ የምትኖር ምን ለማለት አልገሽ ነው ቆይ የራስሽ ነገር ትንሽ እንኳን ባይጨንቅሽ ቤተሰብ ወዳጅ ዘመድ ጎረቤት የሚባል ነገር ያሳስብሽ ምንድነው ቆይ የኔ ቆሞ መቅረት አንቺ ልጅ ያስጨንቀሽ እንዴት ያሳስበኝም እኔ እንኳን እኮ አራተኛ ልጅ ነው ልጃለሁ እና እኔ ምን አገባኝ ወነሳው ልቀርሽ መቼም አላገባም አልወልድም ቆም ይለም ቀረው እንግዲህ ቻይ ማን ዛሬ ለምፈተነ እንደ አንተ አረ በእናትህ አንተ እኔ ዛሬ ከፋ ዘርጋኒ እኔ ልቀበል አው ተቀበልኝና ማለት ነው አንተ ተቀበልኝና ምን እንደምታረግ ልንገር አንድ ኤክስ ከገባብኝ ዝም ብለህ ትደውልልኝና ከፋ ዘርጋ ስለሆንኩ እንዳታስጠጣኝ ነው ትደውልልኝና ከዛ ምሳን በላው የትለኛለሽ አዛ ሁለት ኤክስ ከገባብኝ ደሞ ለፋዘር እንትን ፋዘር በላ ምናምን ትለኛለሽ ምሳን በላ ፋዘር በላ አው ሁለት ኤክስ ከገባብኝሽ በቃ እሺ ሄሎ ስማማ መሳበላ አንዴ አባተስ መሳበልቷል እናተ መሳበላች አክስ መሳበልታለች እሺ እትስ እተ መሳበልታለች አትስ አጎተስ የኢትዮጵያ ህዝብ በልቷል ዘመዶች እንዳለ ያለም ህዝብ በልቷል ሚስተር ኬሚስትሪ መቼም ተምራሃል አረ በትንሽም ቢሆን ያው እናቃለን እና ስለንተን ነው ምጠይቀ ኤሌመንቶች ምናምን ታቃላ ካርበን ፍሎሪን ምናምን አንድ ሴት ልጅ ፔሬድ ላይ ሆና ቴብል ላይ ከተቀመጠች ቴብሉ ምን ይባላል ፔሬዲክቴብል እንበይተ ቋፋ ማን ይኻ አነዬ አነመ انا عاوز اتعلل اتعلل انت من هنا تتطيف انجي من انت فازر دول انت مازر ب 5 دقيقه تدرس منام نيالش نو اندي اباتي ود سلكي كدوله وراتوش تقطرو انا بتشالي مال نو ببيت سبوچي مال فلقو اباي من فلك دروم اكو اندما فلقني اق نبر ጓደኞቹ ሁላችሁም ቤተሰቦቻችሁ ሲደውሉ ለምን ነው ወደኔ ማደውሉ? እኔ እንዲያውም እዚህ ቤት መኖር መሮኛል። እወጣለሁ ራሴን ችዬ እወጣለሁ። ቆይ ልጅ። ዛሬ ቆሻሻ ተረኞች ነን። በዛው ይዙይ። ኢትዮጵያን መስተንግዶ ትችላላችሁ በጣም ደስ ብሎኛል ይያለ ነው። ወደ ጉዳያችን ንግባር። ማውግዴ ሙባሪ የኔ ወዴ ነው አምቡይ ሙጁምባ የኔ ከሞ ማኒ ሙዋጁም ንዳጊ ማ ከደሞ ሙጁምሩማ ከን ቡይኒ ይሄ ወንይ ማሚ ለኩም ወምባ ግዲ ወምባ ወብዚ ወማኔ ትልባንገ ጄሪ ምን አይነት ወንድ ተጣላለች ኦኬ እቺ ብቻ ነው ያወራው ረጅም እኮ ነው ያወራው አው ቋንቋቸው ረጅም ነው ይሁን የሚያንዛዙት ነገር አላቸው እንደ ገመድ ይጎተቶታላ ይባሚ ነባናም ውስጣኛ ነው ያኛና ነው እንደነገሙ ወጋጋ ጉሪ አጥን ወማካን ዋግኝ ወይ ወዲ ማማንጉለኛ ማንጌ ይዋጊ በወማጊኒ ዋ ሳወሰዋለኝ ማም ጥያቄውን ያብራራ ነበር እህ ገብቷቸዋል አልኩት ገብቶት ይላ ሃሎ እናቱ አቤት ፈለክ ወይ ከሌሎች ወንዶች ሁሉ ለያለውና አግቢ ኦ አልቀረብ ምስኪ ምንድነው የሚያስለይህ ነገር በጆቼ ጣቶች ብቻ በመጠቀም የፍቅርን ጥግ ደስታ ሳይሻለሁ አይ ለሱ ነው እንዴታ ነው እሱ ደባኔ ይችላል ስሙ
ክረሽን ስመጣ አየኋት ፍራት የተነሳብኝ ግን የመጣው ይምጣ ብዬ ላናግራት ወሰንኩኝ ቆንጂታ እንድግዜ ላናግረሽ ብዬ ወሬ ጀመርኩኝ ከዛ ማጠላኝ ሄደች የስልክ ቁጥሯን ሰጣኝ የቺኮን ስልክ ተቀበላት የቺኮን ስልክ ተቀበላት የቺኮን ያው ደርሳችኋል አባ ሞረድ ስላላችሁ ምንጂ ለመሆኑ ብሩ ብታገኝ ግን ምን ልታደርጊው ነበር? ቤተሰብ አስተዳዳሪ ነኝ እናቴ ታማሚ ነች ወንድምና አቴን ማሳድገው እኔ እየሰረች አዋ እንደው ምን አይነት ወግሩም ሊባንሽ ባክሽ አመሰግናለሁ ስምሽን ማን ልበል ብርቅዬ ይባላል ነይስቲ መኪና ውስጥ ገብተን ነው አ እኔ ምልሽን ከፈጸምሽ በርከት ያለ ገንዘብ ታገኛለሽ ይይ ሹገር ዳዲ ነገር ነው እንጂ የፈጣሪ ያለ አስጠሉትም እንዴ እኔ ምን ሌባውኝ ሲያገኝ ራሴን በገንዘብ መሸመሰሉ ትልቅ ሰው አይደሉ እንዴ እኔ እንደዛ ባረግ ለምን ሰርቃለሁ አረ በጣም ሽም ነው ወደዛ የኔ ልጅ የምትይኝን አልገባኝም ብዙ አይነት ሞት አለ ሞት ቁጥር 1 ሞት ቁጥር 1 ያው ውጭ ሀገር ሆነ ነው ይላሉ እንዳለ በረዶ እየዘነበ ገርሞ ሰማይ ያያ አይምና ፍሬ ከነብልቱ ሲበጠስ ነው ምንም ወብለዝክ ስትል የሆነ ተርዚና ዘቀበሮ ይላል ምላዝን ቦጭቋል አገጭን ቦጭቋል ጸጥ ትላለ ደምና ማለት እናሳለ ሞት ቁጥሩ ለት ደሙ ጥሬስ ጋቤት ነው አለ ጥሬስ ጋቤት ቁጭ ብለ ካሰችና ታምጥታ አንተ ጮራ ቆይ እስቲ ላውራበት በእናት ቆራጭ ጥሬስ ጋቤት ዳጣውን አንጥታ ከሰናፍጩ ምናምን አንጥታ ላንቃ ሰርት ለጥፋለች ወደ ውስጥ አየር ትስባለ ወደ ውጭ የለም እሷ ዞራ ማና አስተናጋጅ ለስላሳ ትላለ ጸጥ ስትል ይሰማል ዞራ ምናምን ኧረ ሰውዬ ሞተ ምንም አልሆንኩም ማለት ትፈልጋለ ግን ምንም የለም እስኪ ከንፈርሽ ጋር ሳታገናኝ አምስት ጊዜ ኮካኮላ በይ ኮካኮላ እስኪ አንዴ ምጥሽ ጊዜ በይ ኮካኮላ እስኪ በኑሮ ላይ ኮካኮላ መጀመሪያም እኮ አንተን ፈርሻ ይገናኙ ነበር አጠናና ያላጠና የሚያልፍበት ሰዓት ላይ እንደደረስ እንዴ ማቴዎስ አንተ መጣ ዛሬ ትምህርት ቤት ይሄን ግቢ ረገጥክ አንተ ፎርማል ሲሉ ነው የመጣው አንተ ማታልፋት የሰፈር ድንጋይ ነው የምታሞቀው አላፊ አግዳሚው ስትላከፍ ነው የምትሉት አያል እዚህ ክፍል እንደውም ያላችሁ ተማሪዎች አንዳችሁም ታልፋላችሁ የሚል ተስፋ እንድችል ውስጤ እንድችል ለምን ስራ ጀምሩ ቆይ ለምን ቀራችሁ ስራ ጀምሩ ሻክምና ወንዶች እስቲ ሻክም ጀምሩ ሴቶቹ ምናም ደግሞ ጽዳት ምናም እስቲ ሞክሩ የሚገርም ሰርፕራይዝ ነው ይላችሁ የመጣሁት ያው ሶስቱንም ቀን የሚፈትኗችሁን ፈታኞች አግኝተና እናገረናችሁ ነበር የመጀመሪያ ቀን የሚፈትኗችሁን ፈታኝ አግኝተነው ያው እንግዲህ ብላ ገንዘብ አልቀበልም ብላል ትንሽ አቀኛ ነገር አልፈለትም እንደነሰው ያው እንግሊዘኛ ስለሆነ ደግሞ የመጀመሪያው ቀን እንግሊዘኛ ደግሞ የኛ ትምህርት ቤት ተማሪዎች አትታሙ የሚታወቃል ሁለተኛውና ሶስተኛ ግን የሚፈትኑን ፈታኞች አግኝተናቸው ገንዘቡን ተቀብለዋል ቤቲ ይታለች ቤቲ ጋው ቱሉ ሰራ አድርጊላችሁና እትል በመውጣ እኔ ማልኳት አይደና ቀልቤን ከፈው በመልኳ ልቤን ሰርቀው በፍቅሯ አዘናቀኝ በማታ ከይስላ ተቀብላ ዴ በላንዴ ፈታ በነፍሴ ካፍራለሽ እንዴ አራቴ ውዴ ጭሞደዴ ብርከነው እንዴ የኔ ነዛሬ ቤቤኛ እንዴ ዴ ባላንዴ